بلغت أفو لغدادي كفلة كتما عند كوترو وطايا لدرقيت سلما نورو بوليس تقو ما يدر سوال با إثيوبيا إلكتريكا قلقلوت لغت أفو لغدادي ديستريك تكتر جيبي وست بفيت كتلم مدو هقاوي أسرار لما ديوتا درقيت متايتون بوليس بتقو ما تمرتو يارغا قدان با تلايو بوتاوش لاي قوت قطاريوش بقلة سبوش بيت لاي تلتفون لنبرا يقل تبدأوشو በግንቦት ወር 2015 ዓመተ ምህረት ውስጥ ወደዚህ ወደ መምሪያው ፖሊስ መጥቶ ጥቆማ ከሰጡን በኋላ እኛም ከዚህ ከለገጣፎ ካለው መብራት ኃይል ዲስትሪክት ጋር አብረን በመሆን ምን ሊሆን ይችላል መነሻው የት ሊሆን ይችላል በሚል ተጠርና ክትትል ስናደርግ እዛው አካባቢ ላይ አንድ ተጠርጣሪ አበበ ባለ የሚባለውን ተጠርጣሪ አገኘን ሰውን ለማታለል በመሞከር በለገጣፎ ለገዳዲ ኤሌክትሪክ ኃይል መስሪያ ቤት ቅጥር ግቢ ውስጥ ባጃርጎ በመገኘት እኔ የኤሌክትሪክ ኃይል መስሪያ ቤቱ ሰራተኛ ነኝ የምታገኙት አገልግሎት በአቋራጭ መልኩ ገንዘብ ከከፈላችሁኝ ልረዳችሁ እችላለሁ በማለት ለተለያዩ 8 ሰዎች የኤሌክትሪክ ቆጣሪን በመዘርጋት ነው ማለት ነው። አገር አቋርጦ የሚሄዱ ኤሌክትሪክ አውታሮች ናቸው። ከፍተኛ መንግስት ከፍተኛ ወጪ በጅቶባቸው ወይም አውጥቶባቸው ለህዝቡ አገልግሎት የሚሰጡ ናቸው። እነዚህም በተለያየ ጊዜ በተለይ 45000 የሚባሉ የኃይል ማሰራጫ ታወሮች ተሰርቀዋል። ሰበታ ላይ ተሰርቀናል። በአብዛኛው በሰበታ መስመር ነው። ሆሎታ መስመር ላይም ይሄ ስርቆት ይታያል። ቡራዩ መስመር ላይም አልፎ አልፎ ይታያልና በዛ አካባቢ ያሉ ፖሊሶች በዚህ ድርጊት ላይ የተሳተፉ የሚሳተፉ ሰዎችን ሲያዙ ቀጥታ ወይም ጠንካራ ምርመራ በማድረግ የማስቀጣትና ህግ የማስከበር ስራ የመስራት ሁኔታዎች ላይ ትንሽ ጋፕ አለ። የኢትዮጵያ ኤሌክትሪክ ሰራተኞችን ለመምሰል የተቋሙ ሰራተኞች የሚጠቀሙበትን ዩኒፎርምና መለያ ባጅ አድርጎ እያታለለ ለዚያው በተደጋጋሚ ለረጅም ጊዜ ደንበኞችን ያጭበረበረ ገንዘብ የሚሰበስብ አንድ ተጠርጣሪ በፖሊስ የፍለጋ እቅድ ውስጥ ይገባል። የመብራት ኃይሉ ሰራተኛ በመምሰል ባጃ አድርጎ ዛው ግቢ ውስጥ መብራት ኃይል ግቢ ውስጥ ሲንቀሳቀስ እንደነበረና ቆጣሪውንም ከሌላ ከሁለት ግለሰቦች ጋር አብሮ በመሆን በእያንዳንዱ ቤት ላይ ለጠፉት በተለያየ ጊዜያት እነሱ መሆኑን ከተለያዩ የሶማስረጃዎች ቢያንስ ወደ 18 የሶማስረጃና እንዲሁም የተለያዩ የሰነድ ማስረጃዎችን ከዚህ ከዲስትሪክቱ ጀምሮ እስከ አዲስ አበባ ዙሪያ ባለው ዲስትሪክት የተለያዩ ማስረጃዎችን አሰባስበን በተለያየ ጊዜ ቆጣሪዎች በግለሰቦች ቤት ላይ እንደሚለጠፉና ከዛ በኋላ በተለያየ ብልሽት ምክንያት ደግሞ ቆጣሪዎች ተሰብስበው ወደ ዲስትሪክቱ ተመላሽ እንደሚሆኑና እነኛ ተመላሾች ደግሞ እዛው እንደሚቀመጡ ከዛ ደግሞ በተለያየ መንገድ ደግሞ በጥበቃሚው በተለያየ ሰው ወጥቶ የቆጣሪ እየተሰራጨ እንዳለ ለይተረዳ ነውኛ ይሄንም ሊያደርግ የቻለው ሰዎችን በማታለል የተለያዩ የሐሰት ሰነዶችን የባንክ ሪሲቶችንና የኤሌክትሪክ ኃይሉን መስሪያ ቤት ሰነዶችን በሐሰት በማዘጋጀት ነው። ማብራት እናስገባላችኋለን በማለት ተመሳሳይ አንጸባራቂ ልብስ የተቋሙ ሰራተኛ ልብስ ለብሰው እንዲሁም ደግሞ መታወቂያ በማዘጋጀት ባጅ ሲከተል ደግሞ ደረሰኝ ፎርጅድ ደረሰኝ ራሳቸው አዘጋጅተው ከውስጥም ድጋፍ ሊኖራቸው ይችላል አናቅም። ይሄንን በመርመራ ያረጋግጥ ነው ነገር አይደለም። ይሁን እንጂ ይሄንን ድርጊት በመፈጸም 8 ሰዎችን በማጭበርበር ሰራተኞችን በማለት ብር በተለያየ ጊዜ ተቀብለው የሰሩት ወንጀል አለ። በተለያዩ ምክንያቶች በኢትዮጵያ ኤሌክትሪክ አገልግሎት አሰጣጥ ላይ የሚታዩና ለአገልግሎት መቆራረጥ የሚዳርጉ ችግሮች የወንጀል ተግባሩን ለመፈጸም መንገድ ከፍቶለታል። በደላሎች መሽወር ቢሮዎቻችን ጋር ብትሄዱ ቡራዩ ፊንፊኔ ዙሪያ ላይ አጠቃላይ ደላሎች አሉ። ደላሎቹ ውጪ ላይ ሆነው ውስጥ ካሉ ሰራተኞች ጋር ነው የሚያገናኙዋቸው። ይሄን አሉ ራምጣና በዚህ ነው ያሉ በዚህ ቀን ውስጥ ማብራት ታገኛለ። ህብረተሰቡ በሁለት በሶስት ቀን ውስጥ ማብራት ለማግኘት ሲል ምን ያደርጋል? ህግ ወጥ ተግባር ውስጥ ይገባል ማለት ነው። ተገልጋዮቹ የኤሌክትሪክ አገልግሎት ለተጠቀሙበት ክፍያ ለመፈጸም ወደ ተቋሙ ሲሄዱ ቆጣሪው በኢትዮጵያ ኤሌክትሪክ አገልግሎት ያልተመዘገበ መሆኑና ለረጅም ጊዜ መታለላቸውን ተረድተው ወደ ለገጣፎ ለገዳዲ ፖሊስ መምሪያ ጥቆማ ለመስጠት ይሄዳሉ። ፖሊስም ከተበዳይ የደረሰውን መረጃ መሰረት አድርጎ ክትትልና ምርመራውን ይጀምራል። ማስረጃዎችን
ይሰበስባል። ቁርጠኛ ሆኖ ደላሎችን በማጋለጥ ውስጥ ያሉ ሰራተኞችን በማጋለጥ እንዲሁም ደግሞ በአውትሶርስ ያሰናበትናቸው ብዙ ሰራተኞች አሉ። በአውትሶርስ ያሰናበትናቸው በመመሪያ አሰናብተናቸው ተደራጅተው ወደ ስራ እንዲመጡ ብለን ያልናቸው ነገር ግን ያልተደራጁ ቆጣሪ ዳሜጅ ቆጣሪዎችን ከተለያየ ቦታ ተቋሙ ሪጀክት ያላደረጋቸው ግን ቢያደርጋቸው መልካም ብለን እንምለው አሁን ያደረጋቸው ነው ያሉት። እነሱም ቆጣሪዎች አምጥቶ ዳሜጅ ቆጣሪዎችን የማይሰሩ እየገጠሙ ዳይሬክት ነው የሚያገናኙላቸውና እነዚህ ነገሮች ለወንጀሉ ክፍተት ፈጥረዋል ወይም ወንጀል እንዲፈጠር እድል ፈጥረዋል ብዬ ነው ማስበውና እነዚህ ነገሮች ላይ እየሰራን ስምንቱ የግል ተበዳዮች ህጋዊ ቆጣሪ እንደገባላቸው ቆጥሮ ገንዘቡን የፍጆታ ገንዘብ ለመክፈል ወደ አቅራቢያቸው ወደሚገኘው የኤሌክትሪክ ኃይል ቅርንጫፍ ጽፈት ቤት ሄዶ ለመክፈል ሲሞክሩ መስሪያ ቤቱ ቆጣሪው ሲስተም ውስጥ እንደሌለ ደረሰበትና ይሄ ቆጣሪ ሲስተም ውስጥ እንደሌለ ሲነግራቸው እንደተሸወዱና እንደተታለሉ ገብቷቸው እነሱም ወደዚህ ወደኛ መጡና ቅሬታቸውን አቀረቡ። በዛ መሰረት ነው ክትትሉ ተጠናክሮ ተቀጥሎበት የተያዘው ማለት ነው። ይሄ አይነቱ ስርቆት የኃይል ስርቆት ይባላል። በኢነርጂ አዋጁም ላይ የተቀመጠ ነው። ቅጣቱ እስከ 5 አመት የሚደርስ ነው። ህብረተሰቡ ግንዛቤ ሊኖረው ይገባል። ቀጥታ መብቱን በተቋሙ አሰራር ፖሊሲና ፕሮሲጀር መሰረት መስተናገድ እየተቻለ ምናልባት እንኳን አገልግሎት መስጫ ማዕከሉ ማስተናገድ ባይችል ዲስትሪክት አለ። ዲስትሪክት ላይ ችግሩ ማይፈታለት እንኳን ቢሆን ወደ ዋናው መስሪያ ቤት ወይም ኦሮሚያ ሪጅን ሄዶ ከኦሮሚያ ሪጅን ዋናው መስሪያ ቤት ሄዶ መብቱን ኤክሰርሳይዝ ማድረግ ይችላል። ወንጀለኛው ከወራት ፍለጋ በኋላ በቁጥጥር ስር ውሎ ምርመራ ይጀምራል። ግብረአበሮቹንም ለመያዝ ፖሊስ ፍለጋውን አጠናክሮ ይቀጥላል። ከጥቆማ የጀመረው የህዝብ ድጋፍ ያልተለየው ፖሊስ መረጃና ማስረጃ በማሰባሰብ ምርመራውን ለማጠናቀቅ የሚረዱትን ሙያዊ ሂደቶች ይጓዛል። የውጭ ደላሎች ይዘው የሚመጡት ጉዳይ ከውስጥ ካሉ ሰራተኞች ጋራ ተነጥሎ የሚታያል፣ ግንኙነት ስላላቸው ማለት ነው። ምክንያቱም እርግጠኛ ሆኖ በአንድ ቆጣሪ እስከ 40 ሺህ ብር ይጠየቃል። በአንድ ቆጣሪ ሌላ እነዚህ የኮሚቴ ተብለው ደግሞ በማህበር ጀነራል ላይን በህዝብ ይገባላቸዋል፣ ከንቲባ ቢሮዎች ብር እየከፈሉ ማለት ነው። እነዛ ኮሚቴዎች ኤሌክትሪክ ማብራት እናስገባለን ከገባ በኋላ የእነሱ ስራ እዛ ጋር ማቆም ነበረበት። ነገር ግን አልፈው እኛ ስላስገባ ነው ቀድመን ከእያንዳንዳቸው 40 ሺህ ብር አዋጡ በሚል የሚሰራበት ትንንሽ ማብራት ኃይሎች የተፈጠሩበት ሁኔታም ስላለ ከኮሚቴዎችም አልፎ ተቋሙ ጋር መጥቶ ክስም ይሁን ቅሬታን በማቅረብ ችግሮቹን ቢፈታ መልካም ነው እንላለን። ምርመራው ተጠናቆ የተደራጀው መዝገብ ለአቃቤ ሕግ ይላካል። መዝገቡ ታይቶ ከዋና ወንጀል ፈጻሚውና በወንጀል ተባባሪዎቹ ላይ ክስ ይመሰረታል። ፍርድ ቤቱ ጉዳዩን ተመልክቶ የወንጀለኝነት ብይን ካስተላለፈባቸው በኋላ እያንዳንዳቸውን ያስተምራል ያለውን ቅጣት ተባባሪ ወንጀለኞቹ በሌሉበት ዋናውን ወንጀል ፈጻሚ ደግሞ ባለበት ችሎት ወስኖባቸዋል። በ21/9 2016 በዋለው ችሎት በ8 የሙስና ወንጀልና በ1 የኢነርጂ ስርቆት ወንጀል የ18 ዓመት ጽኑ እስራትና የ20 ሺህ ብር መቀጮ እንዲቀጣ ወሰነበት ማለት ነው። 18 ዓመትና 20 ሺህ ብር ቅጣት ሲቀጡ በሸገር ከፍተኛ ፍርድ ቤት የለገጣፎ ለገዳዲ ፖሊስ ጣቢያ እጅግ ያንበሳውን ድርሻ ይወስዳል። ከዚህም እንግዲህ ለቀጣይም ለሌሎች ማስተማሪያ እንዲሆን ስለሆነ ይህ ቅጣት ይሄ ጥንካሬያቸው በዚህ መልኩ ቢቀጥልና ወንጀለኞችን ለህግ በምናቀርብበት ሰዓት የእነሱም የምርመራ አድማስ ሰፍቶ ሌሎችንም የተያዙ ኬዞች ስላሉ እዛም ላይ ጠንካራ ስራ እንደሚሰሩ እምነት እያለኝ በዚህ ጉዳይ ግን ሳላመሰግን አላልፍም። በጣም ነው የማመሰግነው። በኤሌክትሪክ መሰረተ ልማት ላይ የሚፈጸሙ ወንጀሎች ሀገርን ይጎዳሉ፣ ህዝቡ የሚገባውን አገልግሎት እንዳያገኝ ያደርጋሉ። መንግስት ገቢ ያጣል። ገቢ ያጣ ማለት ደግሞ ሰብስቦ መልሶ ለህብረተሰቡ የሚያውለውን አገልግሎት የመጓተት ሁኔታዎች ይፈጠራሉ። ምክንያቱም ገቢ ከሌለ ከህብረተሰቡ በሚሰበስበው ነው እቃ የሚያስገባው። ከውጭ ቆጣሪዎችም ይምጡ ኬብሎችም ይምጡ ትራንስፎርመር የሚገዛ ይሄው ከዚሁ ህብረተሰብ ወይም ከዚሁ ማህበረሰብ ተሰብስቦ ከሚመጣው ገንዘብ ነው አገልግሎት የሚሰጠው እና ይህንን አገልግሎቱን ወይም የሰጠውን አገልግሎት ልክ ገቢውን መሰብሰብ ካልቻለ ቀጣይ አገልግሎት ለመስጠት ይቸገራል። ስለዚህ አንዱ ተግዳሮት የሚሆነው የኃይል ስርቆት ነው ማለት ነው። ህብረተሰቡን ከእንደዚህ አይነት መሰል ወንጀሎች
እንዲቆጠብና እንደዚህ አይነት ኤሌክትሪክ አገልግሎትን ማግኘት ከፈለገ በቀጥታ የሚመለከተው ቢሮ ላይ ሄዶ ቀጥታ ከቢሮ አገልግሎቱን እንዲያገኝ እንጂ ጉዳይ አስፈጻሚ ነኝ እኔ እንደዚህ ነኝ ብለው እዛ አካባቢ ላይ ከሚቀመጡ ሰዎች ተቆጥበው ራሳቸው ቀጥታ ሄዶ አገልግሎቱን እንዲያገኙ የሚል ነገር ነው ማስተላለፍ የምፈልገው። በህገወጥ መንገድ ይህንን የኤሌክትሪክ አገልግሎት ወይ ሌላውም ከመንግስት የሚገኝ አገልግሎት ለማግኘት በአቋራጭ ሳይሆን ወደ መስሪያ ቤቱ በአካል በመቅረብ ወይ ቀጥታ ከመስሪያ ቤቱ ሊያገኝ ይገባል እንጂ በአቋራጭ ወይ በህገወጥ ደላላዎች እንደዚህ በዚህ ተታሎ ማግኘት የለበትም። ከዚህም መጠንቀቅ አለበት። ማህበራዊና ኢኮኖሚያዊ ችግሮችን ይፈጥራሉ። ወደ ውስጥ ዘልቆ በመግባት በድፍረት የተሞላ ድርጊት የሚፈጽሙ አካላት መኖራቸው ደግሞ ጉዳቱን ወደ ባሰ ደረጃ ያደርሰዋል። መገልገል የሚፈልጉት ግለሰቦች እንደዚህ አይነት ኤሌክትሪክ አገልግሎት የሚሆን ማንኛውንም አገልግሎት ከመንግስት ተቋማት ማግኘት ሲፈልጉ በቀጥታ ሄዶ ከሚመለከተው አካል ከመስሪያ ቤቱ ጋር ተያያዥነት ያለውን ነገር ቀጥታ በጉዳይ አስፈጻሚ ወይ ደግሞ አስመሳይ ግቢ ውስጥ ከሚቆሙ ሰዎች ይልቅ ቀጥታ የሚመለከተው ቢሮ ላይ ገብተው አናግሮ ክትትል በማድረግ እንደዛ ቢገለገሉ የሚል ነው። ህብረተሰቡ እንደዚህ አይነት ወንጀለኞችን፣ ደላሎችን እንዲሁም ደግሞ በአቋራጭ መብቱን ኤክሰርሳይዝ የማድረግ ነገር አያስኬድም እና እዚህ ላይ ጥንቃቄ ቢደረግ አንደኛ አጥፊውም ራሱ ተጠያቂ ነው። ቅጣቱም እስከ 15 ዓመት እስከ 25 ዓመት እንደየየወንደጁ ወንጀሎቻቸው ይለያያል እና ከነዚህ ቅጣቶች ራሱን ይጠብቅ እላለሁ። ሰላምና ደህንነት ለሁለንተናዊ ተጠቃሚነት።